እሺ በእውነት ልለናል እግዚአብሔር አምላካችን በቸርነቱ በምሕረቱ እያድርሰናል። በዚህ ልብ ብለን እንዳባረብን እግዚአብሔር
እንገመው እስቲ እንገመው ሶስት ነገር እንግዲህ እግዚአብሔር አምላካችን በቸርነቱና በምሕረቱ ፈቅዶ ለዚች ሰዓት ላደረሰ ምን ይከፈለዋል? ተመስገን ብቻ ነው። በእውነት ብዙዎች ይህን ቀን ተመኝተው አላገኟትም። እኛ ግን በእግዚአብሔር ቸርነት እዚህ ቆመናል። ይህን ላደረገ ምን ይከፈለዋል? እስኪ እግዚአብሔር እናመስግን። ምንሆናል ከዚህ የመቀጠል አባቶች ሊቃውንት እንግዲህ እንደሚታወቀው ወደ ዋናው ፕሮግራማችን ከመግባታችን በፊት ማሳሰቢያ አለኝ። ምንድነው ማሳሰቢያው? ብዙ ጊዜ ፕሮግራም ተለፍቶ ይቀርጻል። በፕሮግራሙ መሰረት ያለ ምንም ነገር ሳንጨምር በተቀረጸው ፕሮግራም መሰረት እንሄዳለን ማለት ነው። ሊቃውንት ቦታቦታችሁን ፊትለፊት ላይ ያዙ። ቀጣዩ ፕሮግራም ለእናንተ ነው የሚሆነውና ስለዚህ አባቶቻችን ደግሞ ቦታቸውን እያያዙ ይገኛሉ። በእውነት ታላቅ እንግዶች መጣውልናል። እግዚአብሔርን እልል ብለን እናመስግነው። ይመናል። እሺ፣ ክቡር አባታችን መላከ ገነት ጎሹ ሙሉታው የቤተ ክርስቲያናችን ዋና አስተዳዳሪ እነሆ እግዚአብሔር አምላካችን በቸርነቱ በምሕረቱ ያመጣቸው የቀደሙ እዚህ አስተዳዳሪያችን ቆሞስ አባ ኪዳነ ማርያም እግዚአብሔር አምላካችን ሁሉንም ሰብስቦ ላመጣ ክቡር አባታችን እንኳንም ወደዚህ መጡልን። ቀሲስ መጋቢ ጥበብ ሰሎሞን የቤተ ክርስቲያናችን የስብከተ ወንጌል ኃላፊ ሊቃውንተ ቤተ እግዚአብሔር በየማረጋችሁ አባቶቼ፣ ካህናት፣ ወንድሞቼ፣ ዲያቆናት እግዚአብሔር አምላካችን በምሕረቱና በቸርነቱ የሰበሰባችሁ ክርስቲያኖች በእግዚአብሔር ስም ሁላችሁም በሰላም ወደዚህ ቦታ እንኳን አመጣችሁ። እግዚአብሔርን አመስግኑት። እንግዲህ ያው ስሞች የአባቶቻችን ስሞች መጥተዋል። በቅድሚያ መላከ ሰላም ቆሞስ አባ ኪዳነ ማርያም፣ የተከበሩ ሊቀ ካህናት ዋለ መኮንን መጋቢ ሃይማኖት ቀሲስ ላይ ሊቀ ስዩማን ገብረ ማርያም የቤተክርስቲያናችን ጸሐፊ፣ እንግዲህ ማሉ ብዙ እንግዶች አሉ። አባቶቻችን ሊቃውንት ተዘርዝሮ አያልቅም። አሁን ቀጥታ ወደ አባቶቻችን ወደ ሊቃውንት ወረብ ነው። ሌሊቱን በሙሉ እንዲያው ተገትረው ከሶስት ሰዓት አንስተው በእውነት እስከዚች ሰዓት ድረስ ደከመኝ ሰለቸኝ ሳይሉ የቅዱስ ያሬድን ፍሬ ዜማ ውሉደ ያሬድ ይህንን ያቀርቡልናል። ቀጥታውን ወደ አባቶቻችን ወደ ቅዱስ ያሬድ ዜማ፣ ያ የኢትዮጵያ ብቻ ወደ ሆነው ዜማ እንሄዳለን። ወደዚህ አባቶች ኑና ቃኙልን። Oh,
Ah
Yeah.